ይህ የአዲስ 1879 የታሪክ ማስታወሻ ነው። በመስከረም ወር 1967 ዓ.ም ምረት ንጉሱን ከስልጣን አውርዶ ጊዜያዊ ወታደራዊ አስተዳደር ደርግ በሚል ስያሜ ዙፋኑን የወረሰው ወታደራዊው ደርግ አካሄዱ ባላማራቸውና በግልጽ በተቃወሙት ላይ በዚያው የንግስና ወር ክንዱን ለማሳረፍ ሞከረ። በሶስተኛ ወር ላይ ደግሞ መላውን ዓለም ያሳዘነ አሰቃቂ ግድያ ፈጸመ። ደርግ ህዳር 13 ቀን 1967 ዓመተ ምህረት ቅዳሜ ምሽት በግፍ ከረሸናቸው 60 ያህል የቀድሞው መንግስት ከፍተኛ ባለስልጣናት ጋር ሌሎች 6 ስር ነቀል ለውጥ ፈላጊና ወታደራዊውን ፖሊሲ የተቃወሙ የግራ ኃይሎች የሚገኙበት ሲሆን 3ቱ የኢህአፓ ወይም ኢህአድ አባላት ነበሩ። ደርግ በኢህአፓ ላይ ያሳረፈው የጥቃት ዱላ መጀመሪያ በሆነው በዚህ የህዳር 13 ቀን 1967 ዓመተ ምህረት የግፍ ርሸና ሻምበል በላይ ጸጋዬ፣ ዮሐንስ ፍትዊ፣ ተስፋዬ ታከለ መቶ አለቃ ከአርሚ አቪዬሽን እንዲሁም ሻምበል ደምስ የሽፈራው ከክብር ዘበኛ ሻምበል ወልደ ዮሐንስ ዘርጋውና ወታደር በቀለ ወልደ ጊዮርጊስ ከምድር ጦር መሐንዲስ ክፍል ተሰውተዋል። 6ቱም ታጋይ ወታደሮች ለፍትህ፣ ለእኩልነት፣ ለዲሞክራሲ የቆሙ ነበሩ። ዮሐንስ ፍትዊና መቶ አለቃ ተስፋዬ ታከለ ሰኔ 21 ቀን 1966 ዓመተ ምህረት አራተኛ ክፍለ ጦር በተቋቋመው የጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ደርግ ውስጥ ከአርሚ አቪዬሽን ተወክለው በደርግ አባልነት ተንቀሳቅሰዋል። ካፒቴን በላይ ጸጋዬም የደርጉ የኦፕሬሽን ክፍል ኃላፊ ነበር። ይህም ሆኖ ታዲያ 3ቱም ኢህአድ አርሚ አቪዬሽን ውስጥ የዘረጋው የጥናት ዋስ አባል ነበሩ። እንደ ኢትዮጵያ ሕዝብ አርነት ድርጅት ወይም ኢህአድ አባልም የኢህአድን ጥያቄዎች አስተጋብተዋል። በተለይም የደርግ አባላቱ ተስፋዬ ታከለና ዮሐንስ ፍትዊ ደርግ ወደ ጦር ሰፈሬ እመለሳለሁ ያለውን ቃል ክዶ በአፈሙዝ የሕዝቡን አብዮት ሲነጥቅ ጊዜያዊ ሕዝባዊ መንግሥት እንዲመሠረት በድፍረት ሞግተዋል። እኒህ ወጣት መኮንኖች በደርጉ ስብሰባዎች ሁሉ የሕዝባዊ መንግሥትን ጥያቄ ደጋግመው በጠየቁበት ጊዜ ነበር በጊዜው መጋቢ 50 አለቃ የነበረው የደርግ አባል አክሊሉ ወታደሮች አይደላችሁምን? ስለምን የወታደር መንግሥት ጠልታችሁ የሕዝብ መንግሥት ይቋቋም ትላላችሁ? ማለት ያላዋቂ አስተያየቱን ያንጸባረቀው የኢህአፓ ማዕከላዊ ኮሚቴ አባል የዮሴፍ አዳነ አጎትና የአንጋፋ የፓርቲው አባላት የቅርብ ጓደኛ የነበረው ካፕቴን በላይ ጸጋዬም ቢሆን ለጊዜያዊ ሕዝባዊ መንግሥት በጽኑ ታግሏል። የደርጉ የኦፕሬሽን ኃላፊ የነበረ እንደመሆኑም እና ድርጅቱን ከአደጋ ጠብቋል። ለአርሚ አቪዬሽን ውስጥ የኢህድን መዋቅር ለመዘርጋት በድፍረት ተንቀሳቅሷል። የአርሚ አቪዬሽን ጦር አባላት የደርጉን ፖሊሲ በመቃወማቸውና የኢህአድን ሕዝባዊ ጥያቄዎች በማስተጋባታቸው በጥቅምት ወር 1967 ዓ ም ደርግ በወታደሩ ላይ ወታደር አዝምቶ ብዙዎችን ደመሰሰ። በዚህ ጊዜም ገና ከመነሻው ጀምሮ የደርጉን አካሄድ ሲቃወሙ የነበሩትን 2ቱን የደርግ አባላት ዮሐንስ ፍትዊንና ተስፋዬ ታከለን ሰራዊቱን በማነሳሳት ወንጅሎ አሰራቸው። በመጨረሻም ህዳር 13 ቀን 1967 ዓ ም የንጉሡን ባለሥልጣናት በግፍ በረሸነበት ምሽት ግንባር ቀደሞቹ የኢህአፓ ከዋክብት ለኢትዮጵያና ኢትዮጵያውያን ታላቅ ራዕይ የነበራቸው ወጣት መኮንኖች በአሰቃቂ ሁኔታ ተገደሉ።
የሶስቱ ወጣት መኮንኖች የሶስቱ የህዝብ ልጆች የካፕቴን ጸጋዬ ዮሐንስ ፍትዊና ተስፋዬ ታከለ ሞት በኢያፓ ላይ ደረሰ የመጀመሪያ አስደንጋጭ ዜና ነበር። ደርግ ኢያፓን መቅጣት የጀመረው ገና ከጅምሩ ነበር። ኢያፓ እንደ ስሙ ገዝፎ ያልተገኘ ፓርቲ ነው። ስሙ ዛሬም ድረስ ገናና ነው። ኢያፓ ግን በወቅቱ ወጣት ታጋዮች እቅዳቸው ሰፊ ቢሆንም አንዱንም ግን ወደ መሬት ሳይወርዱት ፓርቲውን የስም ሀብታም አድርገውት ሊያልፉ በቅተዋል። ለማንኛውም ግን ህዝባዊ ትግል ሲጀመር በቅድሚያ ህዝብ ላይ ማተኮር ያስፈልጋል። ከኢያፓና ኢያፓውያን ብዙ መማርም ያስፈልጋል። አዲስ 1879 ስለ ኢያፓ የሚያገኛቸውን የተለያዩ መረጃዎችን ወደፊትም ማቅረቡን ይቀጥላል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን መጣለን። እናመሰግናለን። አዲስ 1879